سلام سلام اندمن አላችሁ የቻናል የተከታታዮች አሼ ነኝ ከሶቲው በዛሬ ቪዲዮ ይጀላችሁ የመጣሁት ያለማንም እርዳታ በራሳችሁ ተጻጽፋችሁ ወደ ካናዳ የምትሄዱበትን መንገድ ነው ማሳያችሁ ማለትም አሁን ላይ ብዙ ኮንሰልታንሲዎችና ደላሎች አሉና ወደ ተለያዩ ሀገራት እንወስዳችኋለን ይሉና በጣም ብዙ ገንዘቦችን ይጠይቃሉ እንግዲህ እነዚህ እንወስዳችኋለን የሚሉ አካላት የሚሰሩትን ስራ እናንተ ለነሱ ወይም ለኮንሰልታንሲዎች ምንም አይነት ክፍያ አንሳትከፍሉ በራሳችሁ ፕሮሰስ አድርጋችሁ ወደ ካናዳ የምትሄዱበት መንገድ ነው ማሳያችሁ በራሳችሁ ፕሮሰስ ስላችሁ በመጀመሪያ የካናዳ መንግስት ወይም ኤምባሲ እና እናንተ የምትገናኙበት የምትጻጻፉበት አንድ አካውንት ይከፈታል በዛ አካውንት ነው እናንተና የካናዳ መንግስት ይጻጻፋችሁ ፕሮሰስ ወይም ማንኛውንም መንገድ የምትጨርሱት እድም እንደነገርኳችሁ ኮንሰልታንሲዎች እና ደላሎች ከእናንተ ብዙ ገንዘብ አሊያም የእናንተን ሙሉ ማስረጃ ተቀብለው በእናንተ ስም አካውንት ከፍተው ልክ እንደናንተ ሆነው ከካናዳ መንግስት ጋር ኦር ኤምባሲ ጋር ተጻጽፎ ፕሮሰስ ሊያደርጉላችሁ የሚችል ውድ የቻናሌ ቤተሰቦች እነሱ የሚሰሩትን ስራ እናንተ ምንም አይነት ወጪ ለነሱ ሳትከፍሉ በራሳችሁ ፕሮሰሳችሁን የምትጨርሱበትን መንገድ ነው ዛሬ ማሳያችሁ ወደዛ ከመሄዳችን በፊት የእናንተ አንድ ሰብስክራይብ ለኔ ብዙ ሺ ሞራል ይሆነኛልና ቻናሉን ሰብስክራይብ አድርጉ እንዲሁም የደወል ምልክቷን አንኩ ቪዲዮን አይታችሁ ከወደዳችሁ እንዲሁም እናንተ እንዳያችሁት ሌሎችም አይተው እንዲማሩበት ይሄን ቪዲዮ ላይክ እና ሼር አድርጉ ለብዙ ሰዎች እንዲዳረስ እታ ወደ ቪዲዮ እንሄዳለን አብራችሁኝ ቆዩ ሰላም ጠና ይስጥልን ውድ የተከበራችሁ የቻናሌ ቤተሰቦች ተመልሰን ተገናኝተናል ቀደም በመግቢያ እንደነገርኳችሁ እንግዲህ ለዛሬ ጄላችሁ የማጣውት እንዴት አድርጋችሁ ወደ ካናዳ ተጻጽፋችሁ መሄድ ይችላልላችሁ የሚለው ነው ከዚህ በፊት ወይም አሁንም ድረስ ኮንሰልታንሲዎችና ደላሎች በጣም ብዙ ብሮችን እየጠየቁ ብዙ ገንዘቦችን ከሰው እየጠየቁ ይገኛሉና እነሱ ማድረግ የሚችሉትን ነገሮች በሙሉ እኛ በቀላሉ ቤታችን ቁጭ ብለን ምናደርጋቸው ነገሮች ነው ምክንያቱም በእኛ ስም የኛን ሙሉ ፋይል በመውሰድ በእኛ ስም ነው የሚጻጻፉትና ለነሱ ከመስጠት እኛ ለምን ቁጭ ብለን አንሰራም እና ቀጣ ሱን ማሳያችሁ ወደዛ ኒድ እዚህ ጋር እንግዲህ ከላይ የሰርች በተኑ ላይ እኔ ኮመንት ሴክሽን ላይ ወይም ከታች ዲስክሪፕሽን ላይ አስቀምጥላችኋለሁ www.canada.ca ብላችሁ ከጻፋችሁ በኋላ ሰርች ታደርጉታላችሁ ማለት ነው እንግዲህ እንደዚህ አይነት ሆም ፔጅ ያሳያችኋል እንደዚህ አይነት ሆም ፔጅ ካመጣላችሁ በኋላ መጀመሪያ ማድረግ ያለባችሁ ምንድነው አንዱን ትመርጣላችሁ ከሁለቱ ማለት ነው እዚህ ጋር ሁለት ቋንቋ ነው የሚጠይቃችሁ የመጀመሪያውን እንግሊዝ የሚለውን አንዴ ተነካላችሁ ከዛ በመቀጠል እንደዚህ አይነት ሆም ፔጅ ውስጥ ያመጣችኋል ማለት ነው በዚህ አጋጣሚ ተመሳሳይ የሆኑ ፌክ ፔጆች ሊኖሩ ስለሚችሉ ሁን የዚህ ሊንክ ከታች ዲስክሪፕሽን ላይ አሊያም ኮመንት ቦታ የመጀመሪያ ፒን አድርግላችኋለሁ እሱን ነክታችሁ ሜር ትችላላችሁ ማለት ነውና እንደዚህ ያስገባችኋል government of canada ይላችኋል እዚህ ጋር የተለያዩ ጽሁፎች አሉ ወደታች health national security defense የሚሉ አሉ benefits and industry የሚሉ business and industry sorry እንደዚህ የሚሉ ጽሁፎች አሉ ወደታችና እኛ እናደርገው ምንድነው እዚህ ጋር menu ምትሏለች እቺ ነገር ተለቅላ አድርጋችሁ እንደስታያችሁ በደም እዚህ ጋር menu ምትላለች ቀስቷን አንዴ እንነካለን ከዚህ በመቀጠል ወደ ታች ብዙ ኦፕሽኖች ይደረደርላችኋል ለምሳሌ job and the workplace ይላችኋል immigration and citizenship travel ይላችኋል business benefit health tax እነዚህን የመሳሰሉ በጣም ብዙ ኦፕሽኖች አሉ እኛ ለስራ ኦር ለሌላም ነገር ለማመልከት ለመጀመሪያ ጊዜ ለመጻጻፍ ስለሆነ አሁን እኔ እያደረኩ ያለሁት ምንድነው መጀመሪያ እናንተ ከመጻጻፋችሁ በፊት ከካናዳ government ወይም ከካናዳ ኤምባሲ ጋር የሚያገናኛችሁን GCK የሚባል አካውንት አለ እሱን ክሬት እንዴት እንደምታደርጉ አሳያችኋለሁ እዚህ ሜኑ የሚለው እስከገባችሁ በኋላ immigration and citizen የሚለው ስትሰሩን ስታስቀምጡ ወይም በስልካችሁ ከሆነ ጣታችሁን እዛ ላይ ስታደርጉ እንደዚህ አይነት ኦፕሽን ይከፈትላችኋል ከጎን ማለት ነው immigration and citizenship የሚል ማለት ነው ዘን እዚህ ጋር እንግዲህ ብዙ ነገሮች ተቀምጧል my application አለ visit immigration work study citizenship የሚሉ እንዳለ ወደ ታች ተዘርዝሯልና እኛ ምን ፈልገው እንግዲህ እዚህ ጋር ነው most requested የሚል አለ እዚህ ጋር እንግዲህ ወደ ታች ብዙ ነገሮች ተዘርዝሯል እኛ ምንገባው ምን ጋር ነው sign in create an account to apply online የሚል አለ እዚህ ጋር አንዴ ነካ ታደርጋላችሁ ወይም ክሊክ ታደርጋላችሁ ከዛም በመቀጠል እዚህ ሆም ፔጅ ውስጥ ያመጣችኋል sign in to your IRCC secure account የሚል አለ እዚህ ጋር ከመጣችሁ በኋላ ወደ ታች ስክሮል ታደርጉታላችሁ ኦፕሽኖች አሉ እዚህ ጋር ሁለት አይነት ኦፕሽን አለ የመጀመሪያው ኦፕሽን ማለት ቀደም ያልኳችሁ GCK account ነው ሁለተኛው ደግሞ sign in partner ነው በpartner create ማድረግ ከፈለጋችሁ እዚህ ጋር ነው የምትገቡት አሊያ ደግሞ እናንተ በግላችሁ ማናገር ከፈለጋችሁ መጻጻፍ ከፈለጋችሁ ደግሞ
sign in with GC key የሚለው ነው የምትነኩት ማለት ነው። እንግዲህ እኛ ምን ፈልገው እቺኛውን እስከሆነ ድረስ sign ማለት የኛውን ስላቹ option 1 GC key የሚለው ነው እኛ ምን ፈልገው ከታች sign in የምትለውን አንዴ ተነካላችሁ። እንግዲህ ውድ የቻናሌ ቤተሰቦች እንደዚህ አይነት ሆም ፔጅ አመጥቶልናል ምንድነው የሚላችሁ welcome to GC key ነው የሚላችሁና እዚህ ጋር እንግዲህ username እና password email password መጻፍ ያለ እንግዲህ ይሄ የሚያገለግለው ከዚህ በፊት ክሬት ላደረጉ ነው ይሄን አካውንት ክሬት ላደረጉ ነው ግን ለዚህ አዲስ ኮናችሁ ደግሞ ምን ታደርጋላችሁ ተመጡና እዚህ ጋር simple secure access የሚል አለ ከታች ተመጡና sign up ታደርጉታላችሁ አንዴ sign up የምትለውን አንዴ ተነካላችሁ ከዛም በመቀጠል እዚህ ጋር term and condition of use ይላልና then እዚህ ጋር የተጻፉ ነገሮች አሉ አንብቧቸው accept ፍቃደኛ ከሆናችሁ accept የምትለውን አንዴ ንኩ እዚህ ጋር እንግዲህ create your username ነው የሚላችሁና username እዚህ ጋር አስገቡ ይያላችሁ ነው then እዚህ ጋር የራሱ የሆነ username ታስቀምጡበት የራሱ የሆነ ማሟላት ያለባችሁ ነገሮች አሉ እስኪ username-አችንን እናስገባ እዚህ ጋር እንደዚህ username ካስገባን በኋላ ምን እናረጋለን continue የምትለውን አንዴ እናካታለን ከዛ load አድርጎ ወደ ቀጣይ ያመጣልናል ማለት ነው እዚህ ጋር እንግዲህ ምን እናደርጋለን password እንጽፋለን ማለት ነው እዚህ ጋር secure ነው በዚህ አጋጣሚ ሳይቱ የምትከፍቱትም አካውንት በጣም secure ስለሆነ ምንም ማሳብ ሊገባችሁ አይገባም እንግዲህ እዚህ ጋር password ካስገባችሁ በኋላ ቀጣይ step ምንድነው ከታች ተመጡና ራሱን passwordን ከታች መታችሁ copy አርጋችሁ paste ታረጋላችሁ ማለት ነው እዚህ ጋር paste ታረጋላችሁ paste ስታደርጉ እዚህ ጋር እንግዲህ ከታች እንደምታዩት x ከሆነ እንደገና ጽፋላችሁ ማለት ነው ፔስት ያረጋችሁት ነገር ስህተት ሊኖረው ይችላል ማለት ነውና እንደገና ፓስወርዱን እዚች ከታች ያለችው ላይ ማች ለማድረግ ጽፋላችሁ እንደዚህ አድርጋችሁ ከጻፋችሁ በኋላ እዚህ ጋር እንግዲህ ከጎን ማየት ትችላላችሁ ሁሉንም ራይት አድርጓል ዘን ከዚህ በመቀጠል ምንድነው የምታደርጉት ኮንቲኒው የምትለዋን ንኩ ከዛም በመቀጠል እዚህ ጋር እንግዲህ የተለያየ ሪካቨሪ እናንተ ይሄ አካውንት ቢጠፋባችሁ ሪካቨሪ ኩዌስቲዮኖች ወይም ጥያቄዎችን እዚህ ጋር ራሳችሁ ጠይቃችሁ መመለስ ትችል አለባችሁ ምክንያቱም ከአካውንቱ ከጠፋባችሁ በኋላ መልሳችሁ ይሄን አካውንት ለማግኘት እንደዚህ አይነት ጥያቄዎች ቢመጡ ለመዘጋጀት ይረዳችኋልና እዚህ ጋር እንግዲህ የመጀመሪያውን አንዴ እንደዚህ ልንካ ይቀለል የሚል ጥያቄ what was my favorite subject in school ይላል ያንተ ትምህርት ቤት ስትማር በጣም ተወደው subject ወይም ትምህርት ምንድነው ነው የሚለኝና እዚህ ጋር የራሴን አስገባለሁ እንደዚህ አድርጌ ካስገባው በኋላ ሁለተኛው ጋር መጣለሁ ወደዚህ ጋር سنመጣ ደግሞ my memorable person ነው የሚለውና እናንተ ምታስታውሱት ሰው ሁሌም ምታስታውሱት ሰው ስም ጻፉ ነው የሚላችሁና እዚህ ጋር ሁሌም ምናስታውሰውን ሰው ስም እንጽፋለን ከዛም በመቀጠል ያን ሰው ምታስታውሱበትን ሂንት ነው ሂንት እዚህ ጋር ጻፉ ነው የሚላችሁ እንጻፍ ከዛም በመቀጠል እዚህ ጋር ደግሞ ምንድነው የማይረሳችሁን አመተ ምህረት ቀንና ወራት ነው ጻፉ የሚላችሁ እንደዚህ አድርጋችሁ ጽፋላችሁ ከዛም በመቀጠል እዚህ ጋር ደግሞ ይሄን የጻፋችሁበትን ቀን ሂንት ነው የሚላችሁና ሂንቱን እንደዚህ አድርጋችሁ ከጻፋችሁ በኋላ ኮንቲኒው ትላላችሁ ማለት ነው ታች እንግዲህ ውድ የቻናሌ ቤተሰቦች እዚህ ጋር ኦፕሽናል አካውንት ሪካቨሪ ይላችኋልና የእናንተን ትክክለኛ የሆነ ኢሜይላችሁን እዚህ ጋር ማስቀመጥ አለባችሁ ከዛ በኋላ ራሱን Gmail copy ታደርጉትና confirm አድርጉ ይላችኋል ከታች ማለት ነው እንደዚህ ተመሳሳይ መጀመሪያ ቼክ ታረጋላችሁ ትክክል መጻፋችሁን ከዛም በኋላ ተመጡና continue ትሉታላችሁ ማለት ነው ተቀብሎናል ማለት ነው GC key sign up complete ይላል complete ብሎናልና you have successfully created your GC key ይላልና username-አችን ቀደም መግቢያ ላይ የሰጠነው ነው ከዛም በኋላ please continue to verify your email address ይላልና በኢሜል አድሬሳችን ኮድ ይላክልናል ያን ኮድ እንዲልኩልን ምንድነው እናደርገው ኮንቲኒው ምትለዋን አንዴ ተነካላችሁ ውድ የቻናሌ ቤተሰቦች ኮድ መጻፊያው ቦክስ መጣልናለች እቺን ኮዷን ይዘን እንመጣለን ማለት ነው እንደምታዩት ኮዷ ተልካለች ኮዷን እንገባና ከዚህ ኮዱን ይዘን እንመጣለን ኮፒ እናደርግና እዚህ ጋር አመተን ፔስት እናደርጋታለን ማለት ነው ከዛም በመቀጠል ኮንቲኒው ብለን እናልፋለን ወደ ቀጣይ ስቴፕ እንሄዳለን ማለት ነው ከዛ እዚህ ጋር ምን ይላችኋል ኢሜል ሪካቨሪ ኮምፕሊት ይላችኋልና ኮንቲኒው ምትለዋን አንዴ ተንኩ ዌልካም አሸናፊ ይለናል በቃ አካውንቱ ክሬት ተደርጓል ዘን አሁን እኔ ማሳያችሁን ኮንቲኒው ያላችሁ ትሄዳላችሁ ኮንቲኒው ምትለዋን አንዴ ነካለን አሁንም ቋንቋ ምረጡ ይለናል ቋንቋ እንመርጣለን እዚህ ጋር እንግሊዝ ሚለውን ከመረጠን በኋላ
እንደገና ወደ መጀመሪያው ሆም ፔጅ ነው መልሶም ያመጣን ከዛም በመቀጠል ቀደም እንደዚህ ቻይነስ ነገር አልነበረችም ነበር የመጀመሪያው ሆም ፔጅ ላይ ማለት ነው ኢሚግሬሽን ኤንድ ሲቲዝንሺፕ የሚል ማለት ነው ከዛን ወደ ታች ስክሮል ታረጉትና most requested የሚለው ቦታ ላይ የመጀመሪያውን sign in create የምትለውን አንዴ ተነካላችሁ ከዛም በመቀጠል ወደ ታች ስክሮል ታረጉትና option 1 GC key የሚለው ቦታ ላይ sign in ታረጉታላችሁ እንደገና ማለት ነው የዚህኔ አዲስ ኦፕሽን ነው የሚመጣላችሁ ይሄው ፍለፊት እንደምታዩት terms and conditions የሚላልና እዚህ ጋር ያሉትን ጽሑፎች አንብባቸው አንብባችሁ accept ወይም ፍቃደኛ ከሆናችሁ i accept በሉ ማለት ነው ይሄን i accept ስትሉ እንግዲህ ወደዚህኛው ፔጅ ያመጣልናል ይሄ እንግዲህ ምንድነው create an account ነው ወደ ታች እንመጣለን እዚህ ጋር ፎርሞች አሉ እዚህ ጋር ያሉትን ፎርሞች የምትሞሉት ቀጥታ ከ ፓስፖርት ቡካቹ ላይ ነው ተመሳሳይ መሆን አለበት ከፓስፖርት ቡካቹ ጋር የመጀመሪያው ጊቭ ኔም ነው የሚለው ስማቹን ጻፉ ከዛም በመቀጠል ላስት ኔም ነው የሚለው ያባታቹን ትክክለኛ ያባታቹን ስም ሳትሳሳቱ ፓስፖርት ላይ ያያያችሁ እንደዚህ አርጋችሁ ከጻፋችሁ በኋላ እናንተ የምትገኙበትን ኢሜል ነው ጻፉ ይያላችሁ ያለውና ኢሜላችሁን እዚህ ጋር ጽፋላችሁ ይሄው እንደዚህ አርጋችሁ ከጻፋችሁ በኋላ የመጀመሪያው ስማቹን ከዛ ያባት ስም በመቀጠል ኢሜላችሁን ከጻፋችሁ በኋላ እዚህ ጋር የመጨረሻው ቋንቋ ምረጡ ነው የሚላችሁ ቋንቋ ተመርጣላችሁ ፍሬንች እንግሊዝ ነው የሚለውና ከሁለት አንዱን እንግሊዝ የሚለውን ከመረጣችሁ በኋላ ኮንቲኒው በሉት ማለት ነው እንግዲህ ውድ የቻናል ቤተሰቦች ወደዚህኛው ሆም ፔጅ አምጥቶናል ክሬት ዩር ሴኩሪቲ ኳስቸን ማለት ነው ቀደም እንደነገርኳችሁ ሴኩሪቲ ጥያቄዎች ይሄ ለምሳሌ አካውንታችሁ ቢጠፋ ራሱን አካውንት ለመክፈት ስታስቡ ጥያቄ እንዲጠይቃችሁና እሱን ጥያቄ በትክክለኛው እንድትመልሱ ይረዳችኋል አካውንታችሁን ድጋሚ ለመመለስ ይረዳችኋልና እዚህ ጋር እኔ የራሴን ጥያቄ አዘጋጃለሁ እናንተ የራሳችሁን ጥያቄዎች እዚህ ጋር ታዘጋጁና ታስገባላችሁ ማለት ነው ለምሳሌ እኔ ወድ የቻናል ቤተሰቦች እዚህ ጋር እንግዲህ ጥያቄ አዘጋጅቻለሁ ለራሴ ያንተ በጣም የምትወደው ከለር የትኛው ነው ይለኛል ወይም ለራሴ ያዘጋጀው ጥያቄ ነውና እኔ መልሱን መልሳለሁ እናንተም እንደዛው ትመልሳላችሁ እንደዚህ አድርጌ መልሳለሁ ማለት ነው እንደዚህ አርጋችሁ ጥያቄ ጠይቃችሁ ከመለሳችሁ በኋላ እታች ኮንቲኒው ምትለዋን አንዴ ተነካላችሁ እንግዲህ ውድ የቻናሌ ቤተሰቦች ወደዚህኛው ሆም ፔጅ አመጥቶናል ወደዚህኛው ሆም ፔጅ ካመጣን በኋላ ምንድነው እናደርገው ከላይ እንግዲህ የከፈትንበትን ዩዘር ኔም አስቀምጦልናል እዚህ ጋር እንግዲህ እንደምታዩት view the application you submitted ይላልና እንግዲህ እኛ የመጀመሪያችን ስለሆነ እኔ ለእናንተ ያሳየው የመጀመሪያ ስለሆነ እዚህ ጋር ከዚህ በፊት የጀመርነው process ቢኖር ኖሮ application type ብሎ እዚህ ጋር ያስቀምጥልናል application number ብሎ እዚህ ጋር application name እዚህ ጋር እያንዳንዱን statusዎች ከታች ያስቀምጥልኛል ማለት ነው ግን ይሄ የመጀመሪያችን ስለሆነ GC account ወይም GC key account እየከፈትን ስለሆነ ከዛ ምንም አይኖርም ማለት ነው እንግዲህ ውድ የቻናል ቤተሰቦች ያለ ምንም ኮንሰልታንሲ እና ደላላ እናንተ ራሳችሁ ከካናዳ ገቨርንመንት ወይም ኤምባሲ ጋር የምትጻጻፉበትን GC key account እንዴት መክፈት እንዳለባችሁ በቪዲዮ ያያችሁት በቀጣይ በፓርት 2 ደግሞ እንዴት እነዛ ፕሮሰሶችን ጀምራችሁ ማስኬድና መጨረስ እንደምትችሉ አሳያችኋለሁ ሐሳብ አስተያየት ጥያቄ ካላችሁ ኮመንት ሴክሽን ላይ አስቀምጡልኝ የእናንተ አንድ ሰብስክራይብ ለኔ ብዙ ሺ ሞራል ይሆነኛልና ቻናሉን ሰብስክራይብ አድርጉ እንዲሁም ላይክ ሼር አድርጉ በቀጣይ በሌላ ቪዲዮስ ከነገናኝ ሰላም ሁኑልኝ